ያሰብንበት ቦታ እንድንደርስ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ያሰብንበት ቦታ እንድንደርስ የማሽከርከር ብቃት ልምዱ በደላችው ከቷት እንዱ ካደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካም እንቅልፍ ሀሳብ ይዞ አይታሰብ ፍጹም ጉዞ የወገን ደም ከንቱ እንዳይፈስ እናሽከርክር ያንፈስ ትራፊክ አደጋን መከላከል የሁሉም ኃላፊነት ቢሆንም መገናኛ ብዙሃን ግን ለህዝብ ካላቸው ቅርበትና ከተደራሽነት አንጻር ተጽዕኖ ፈጣሪ መሆን ስለሚችሉ የበለጠ ድርሻ ይወስዳሉ ብለን እናምናለን። አሁን በተጨባጭ እየታየ ያለው ግን መገናኛ ብዙሃን የትራፊክ አደጋን አስቀድሞ መከላከል በሚያስችሉ የጥንቃቄና ግንዛቤ ስራዎች ላይ ከማተኮር ይልቅ አደጋ ከተከሰተ በኋላ የተከሰተውን አደጋ ወደ መዘገብ ያደላሉ። የሚዲያ ተቋማት መሆኑ የስራ ኃላፊዎቻቸው ለጉዳዩ ትኩረት ከመስጠት አንጻር ውስንነት ይታይባቸዋል። ሊባል የሚችል ባይሆንም በአሁኑ ወቅት በትራፊክ አደጋ ላይ ትኩረት ሰጠው መረጃ የሚያስተላልፉ ሙያተኞች አብዛኞቹ የአየር ሰዓት ተከራይተው የሚሰሩ ግለሰቦችና ድርጅቶች እንጂ በሚዲያ ተቋማት ተቀጥረው የሚሰሩ አይደሉም። ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የሀገራችን ሚዲያዎች የትራፊክ አደጋን ለመከላከል እያደረጉት ያለ እንቅስቃሴ ምን ይመስላል ስንል አንዳንድ አካላትን አነጋግረን ያዘጋጀነውን መሰናዶ ወደ እናንተ እናደርሳለን። ትከታተሉን ዘንድ የአክብሮት ግብዣችን ነው። የትራፊክ አደጋ ትኩረት ተሰጥቶት በተጠናከረ መልኩ ያልተሰራበት በሰው ልጆች ሕይወት ላይ ከፍተኛ ጫና እየፈጠረ የሚገኝ እንደወጡ የሚያስቀር ድንገተኛ ክስተት ነው። ምንም እንኳ ከቅርብ ጊዜያት ወዲህ ጉዳዩ በመንግስት ደረጃ ጭምር እየተሰራበት የሚገኝ ቢሆንም የተፈለገውን ውጤት ማምጣት የሚቻለው ግን የሁሉም አስተዋጽኦ ሲታከልበት ነውና ቆም ብሎ ማሰብ ተገቢ ነው። በአብዛኛው አሁን እነዚህ አደጋዎችን ስናይ ብዙ ቤተሰብን ነው የሚበትኑት፣ የብዙ ቤተሰብን ህይወት ነው የሚያናጉት። እንደ ሀገርም ደግሞ ጎጂ ሊሆንም ይችላሉ። ለሀገር የሚጠቅሙ ሰዎች ሞተዋል። በጣም ብዙ ሰዎች ያለፉበት ሁኔታ ነው። ከትንሽየው ጀምሮ እስከ ትልቅ ሰዎች፣ ትልልቅ ፕሮፌሰሮች፣ ብዙ የተማሩ ብዙ ሰዎች የጠፉበት ሁኔታ ነው የትራፊክ አደጋ። እንደ አፍሪካ በዓለም አቀፍ ደረጃ ይከሰታሉ ከሚባሉት ጥናቶች እንዳመለከቱት የቅርብ ጊዜ ጥናቶች ማለት ነው፣ ይከሰታሉ ከሚባሉት አደጋዎች ውስጥ አብዛኛውን የምትወስደው አፍሪካ ነች። በጣም የሚገርመው በዓለም ላይ ካሉ መኪናዎች 1% እንኳን የሚሞላ የሌላት አፍሪካ ግን ትልቁን አደጋ የምታስተናግደው እሷ ነች። ከአፍሪካም ደግሞ የተወሰኑ ሀገራት ይብሳሉ። የእኛ ሀገር ከዛ ውስጥ አንዷ ነች። እና አደጋው እጅግ አስጊ ነው። አስጊ ተብሎ እንደዚሁ አንዳንድ ጊዜ በቃላት የሚገለጹ ነገሮች አስጊ ናቸው ተብሎ ነው ዝም ብሎ የሚታለፉት። እና ይሄኛው ግን ትንሽ ለየት ይላል። አስጊ ነው። ወጣቱን ትውልድ ነው እየቀጨ ያለው። አምራቹን ዜጋ ነው ዲሴብል እያደረገ ቤት ውስጥ እንዲቀመጥ ያደረገው። ብዙም ቤተሰብ ካለ ወላጅ እያስቀረ ነው የሚገኘው። እና አደጋው በእንደዚህ በንግግር የሚገለጽ አይደለም፣ በአይን የሚታይ በተግባር እየተፈተንበት ያለ ነገር ነው። ለእነዚህ አደጋ መከሰት ደግሞ በርካታ ምክንያቶች አሉት ሲሉም የሀገር አቀፍ ሚዲያ ፎረም ሰብሳቢና የአውቶሞቲቭ ታይም የሬዲዮ ፕሮግራም ዋና አዘጋጅ ኢዮብ ስዩም ይናገራሉ። 0% አረኩ ያለችው ስዊድን በአመት ውስጥ 3-4 አደጋ አለባት። 0% ነው ግን የሚባለው። እና ሁሉም ጋር አለ ድርሻው። እግረኞች በምንም ምክንያት በጣም ብዙ ቦታ ማየት ይቻላል። በተለይ በትላልቅ ከተሞች ላይ ዞረን እንዳየ ነው ትክክል የአቅጣጫቸውን ይዘው አይጓዙ። ዜብራ አይተው አያቋርጡ። ማቋረጫ ቦታ ላይ አይደለም ያሉት። ይሄ ትልቁ ነው፣ ትልቁ ችግር ነው። ሁለተኛ አሽከርካሪዎች ነው። አሽከርካሪዎች ጋር ያለው ትልቁ ችግር አንደኛው የምግባር ችግር ነው። እውነቱን ለመናገር ከሆነ አንዲት ሰከንድ፣ ሁለት ሰከንድ፣ ሶስት ሰከንድ ላለመታገስ ተብሎ
መብራት ተጥሶ አደጋም ይደርስበት እንግዲህ እያየን ነው። ይሄን ኢንተርቪው በሰጠሁበት ሳምንት እኔ ምኖርበት አካባቢ ላይ ወጣት ልጅ በጣም ትልቅ ተስፋ የሚጣለበት ወጣት ልጅ ህይወቱ አልፏል። ንገርሞ በዜብራ ላይ እየተጓዘ ነው ልጅ ህይወቱ ያለፈው። በዜብራ ላይ መጓዙ ብቻ አይደለም፣ መብራት ቢጫ አብርቶ ወደ ቀይ በሚሄድበት ሰዓት መብራቱን አልፋለሁ ብሎ በሚሮጥ አሽከርካሪ። ታዲያ ይህን የትራፊክ አደጋ ለመከላከል ከሁሉ የሚጠበቅ ኃላፊነት ቢኖርም የሚዲያዎች ኃላፊነት ግን እጅጉን የላቀ ነው። ይሁን እንጂ በሚጠበቅባቸው ኃላፊነት ልክ ከመርዶ ነጋሪነት ውጭ ስለ ትራፊክ አደጋ አስከፊነት ለህብረተሰቡ ግንዛቤ እያስጨበጡ ነው ለማለት ያዳግታል ሲሉም የአቃቂ ቃሊቲ ክፍለ ከተማ የትራፊክ ቁጥጥር ቲም ኃላፊ ምክትል ኢንስፔክተር መላኩ ሽፈራውና የሚዲያ ፎረሙ ሰብሳቢ አቶ ዮብ ይገልጻሉ። በሀገሪቱ እንትን ይላሉ ይተላለፋሉ የምንላቸው ትላልቅ የቴሌቪዥን ፕሮግራሞች ላይ የትራፊክ አደጋን ፎከስ አድርጎ የሚሰራ ፕሮግራም የለም። ሚዲያ ላይ በግላቸው ከሚሰሩ እኛን ጨምሮ በግላቸው ከሚሰሩ ተቋማት በስተቀረ ጥቂት መንግስታዊ ተቋማት ቅድም እንዳልኩት አዲስ አበባ ፌዴራል ፖሊስም ላይ የተወሰነ ይታያል፣ የተወሰኑ ካልሆኑ በስተቀረ ማንም ኃላፊነት ወስዶ አደጋ ላይ የተሽከርካሪዎች ብቃት ላይ የሚሰራ ሰፊ ጊዜ የሚሰጥ የለም። ሁሉም በክልል ደረጃ ያሉ ጣቢያዎች አሉ፣ ትንሽ ትንሽ ነው የሚሰጣቸው። አደጋው ሰፊ ነው፣ ተረባርበን ማስቆም የሚገባው ነው። ያኔ ልክ ኤችአይቪ ላይ እንደተደረገው ግን ያላቸው ሰዓት በጣም ትናንሽ ነው። ሬዲዮ ላይ የምትመጣ 97 98 ፈቃደኝነት ሰጥተው የሚያሰሩ አይ ቲንክ እንግዲህ ሌሎችም አሉ፣ በከተማችን ውስጥ ያሉ ማለት ነው። ከከተማም ውጭ አሉ፣ በነገራችን ላይ ባህር ዳር፣ ደቡብ ክልል አሉ፣ ወደ ምስራቅ አካባቢ አሉ። ግን ሰፊ ሰዓት ተሰጥቶታል ተብሎ የሚገለጻል። ከትራፊክ አደጋ ጋር ተያይዞ ለህብረተሰቡ በቂ ግንዛቤ መስጠትን ይፈልጋል፣ ማስተማርን ይፈልጋል። የራሱ የሆነ ፕሮግራም፣ የራሱ የሆነ የዜና ፕሮግራም ብሎም ደግሞ የራሱ የሆነ የማስተማሪያ ፕሮግራም በሚዲያዎች ሊኖር ይገባል። ይህ ሲሆን አንታይም። በአብዛኛውን ጊዜ የዜናዎች መግቢያና ወይ መጨረሻ ላይ ወይ በሆነ መንገዶች ላይ የተወሰነ ኢንፎርሜሽኖችን ከመስጠት አኳያ ከማስተማር አኳያ በብዙ ሚዲያዎች ላይ የምናየው አይደለም። ስለዚህ አልፎ አልፎ በሬዲዮ ፕሮግራሞች ላይ የሚሰሩ ሰዎች አሉ፣ ግለሰቦች። ከነዛ ውጪ ግን እንደ ትልልቅ ሚዲያዎች አድርገን በምንወስድበት ሁኔታ ለዚህ የቴሌቪዥን ፕሮግራም ሰጥቶ የሬዲዮ ፕሮግራም ሰጥቶ ከፍተኛ ትምህርትን ከመስጠት አኳያ አሁንም የሚቀርና ብዙ ተደራሽ አይደለም የሚል እምነት አለን። አብዛኛውን ጊዜ አደጋዎች ይፈጸማሉ። አደጋዎች ከደረሱ በኋላ የግልም ሆነ የመንግስት ሚዲያዎች ይመጣሉ። ያንን አደጋ መጥፎነቱን፣ ዘግናኝነቱን ከመግለጽ ውጪ ወይ አደጋው ከደረሰ በኋላ ያንን ነገር ለማህበረሰቡ ከማሳወቅ ውጪ ቀድሞ የሚሰሩ ስራዎች አሁንም በጣም ይቀራሉ። የሀገራችን መገናኛ ብዙሃን ለመንገድ ተጠቃሚዎች ግንዛቤ ማስጨበጥና የትራፊክ አደጋን በመከላከል ዙሪያ የሚሰጡት ትኩረት እንዴት አያችሁ ስንል አንዳንድ አሽከርካሪዎችና እግረኞችን አነጋግረን ነበር። በሚዲያዎች ላይ ያው ለህብረተሰቡ ተጨባጭ የሆነ መረጃ እና የሆነ ተደራሽነት ያለው ነገር እየተሰራ አይደለም ብዬ አስባለሁ። እንግዲህ እኔ አንድ ሚዲያ ነው እስከዛሬ ስሰማም የነበረው ማለት ነው። ለህብረተሰቡ ተደራሽነትና ተጨባጭ የሆነ ነገር የሚሰጠው አንድ ሚዲያ ነው እስካሁን የሰማሁት። የትም ቦታ የለም ከፌስቡክ በስተቀረ። አሁን እንዲህ አይነት ቦታ በፊት ነበረ ማስታውሰው ማለት ነው። በየቦታው ላይ ቆሙና ከንት መሳል ከንፋስ ስልክ ከካሳንቺስ ምናምን ነበር በፊት ሚዲያዎች ላይ በፊት አቅ ነበር ድሮ ነው። አሁን ግን እንደዚህ አይነት ነገር የለም። ልክ ከሚዲያ ላይ ይገናኙ እንዲህ የት አካባቢ ነህ እንደዚህ እንደዚህ ምን ተፈጥሯል እዚህ ጋር ክራውድ አለ እንደዚህ እንደዚህ አለ ይባል ነበረ። በአሁኑ ሰዓት ግን የለም። ሚዲያ ላይ በቴሌቪዥን አካባቢ ላይ ምንም ሰምቼም አውቀው ነገር የለም። ግን በቃ እኛ አሁን ጠዋት ላይ አሽከርካሪ እንደሆንን እስከ መሆናችን መጠን ኤፍኤም አዲስ 97.1 ላይ ስንከፍት በተከታታይ እንሰማለን። በእኛ ሀገር ምንም እንኳ ለትራፊክ አደጋ ቅድመ ጥንቃቄና ግንዛቤ ሚዲያዎች የሚሰጡት ትኩረት እዚህ ግባ የሚባል ባይሆንም አቶ ኢዮብ ስዩም በስራ አጋጣሚ ወደ ሌሎች ሀገራት በሄዱበት ወቅት ያዩትን ተሞክሮ ያብራራሉ። በስራ አጋጣሚ የሄድኩባቸው ቦታዎች ላይ ለምሳሌ እዚህ አጠገባችን ያለችው ኬንያ፣ ሁሉም የኤፍኤም ጣቢያዎች ከተማ ውስጥ የሚተላለፉ ከከተማ ውጭ የሚተላለፉ የሬዲዮ ፕሮግራም የኤፍኤም ጣቢያዎች፣ የቴሌቪዥን ጣቢያዎች ሁሉም ማለት ነው ከፖሊስ ፕሮግራሞች ጎን ለጎን አብረው የአደጋ መከላከልና የአውቶሞቲቭ ፕሮግራም ይሰራሉ። በጣም ይገርማቸዋል። ሁሉም ማለት ይቻላል ይህን ነገር ይሰራሉ። ናይሮቢ ከተማ ላይ የነበራቸውን አደጋ 26% በስድስት ወር ውስጥ ቀንሰዋል። ሚዲያ ላይ ዘመቻ ተደርጎ ይሄ ከመንግስታዊ የሆነው የትራንስፖርት ቢሮቸው ውስጥ ያገኘ ነው መረጃ። ሚዲያዎች እንደ ካምፔን ተጀርቡ ከዛ በኋላ ግን እንደ ግዴታ
አንድ ተቋም ስፖንሰር ሲያደርግ አንድ የሬዲዮ ጣቢያን የትራፊክ አደጋና አውቶሞቲቭ ዘርፉን ያረጋል። በከተማ ላይ ካሉ 39 የኤፍኤም ጣቢያዎች ውስጥ 39ኙም የትራፊክ አደጋና የአውቶሞቲቭ ፕሮግራም አላቸው። እኛ ጋር 2 እና 3 ኖሮ ለምን አልተንቀሳቀስክም ይባል ትንሽ እንትን ያረጋል። እና በጣም ሰፊ ነው። ኬፕታውን ውስጥ ካሉት 94 ጣቢያዎች ውስጥ 94ቱም አላቸው። 94ኛው ደግሞ ሙሉውን 24 ሰዓት የሚሰራው በዚህ ላይ ብቻ። የሚገርመውን ልንገር፣ ቼክ ለማድረግ ዳታ ቼክ ለማድረግ ከኛ ልንጠቀምበት ከተሰጠን ተሽከርካሪዎች ትራንስፖርቶች እንድትጠቀሙ ከዚህ ጫጫጭር ብለውን ነበር። ሁሉም ይከፍቱታል ጣቢያው ኦልሞስት 100% እና የሚገርም ነው። መንግስትም ድጋፍ አለው፣ የግልም ድርጅቶች ድጋፍ አለው፣ መንግስታዊ ያሉ ተቋማትም ድጋፍ አለው። እንደ ሌሎች ሀገራት በተጠናከረ መልኩ የእኛ ሀገር መገናኛ ብዙሃን በትራፊክ አደጋ ዙሪያ ቅድመ መከላከል ላይ ያተኮሩ የተለያዩ ግንዛቤዎችን የሚያስጨብጡም ፕሮግራሞችን ማዘጋጀት ቢችሉም የትራፊክ አደጋን መከላከልና መቀነስ ይቻል ነበር ሲሉ ያነጋገርናቸው አካላት ያብራራሉ። የተወሰኑ ሚዲያዎች ከሚሰሩት ውጪ በአብዛኛው ሚዲያዎች የኔ ስራ ነው ብለው ለዚህም ሰዓትና ጊዜ ሰጥተውት ቢሰራበት ብዙ ለውጥ ይመጣል ብዬ ገምታለሁ። ሚዲያዎች ከዚህ በፊትም እነዚህ ታዋቂ ሰዎች ታዋቂ ግለሰቦችም ጭምር በዚህ ነገር ላይ አደጋ ይብቃ ብለው ብዙ ስራዎች ተሰርተዋል። ልክ እኛ እንደ ጓደኛሞች በስልክ እንደምንነጋገረው ልክ እንደ ድሮ በየአካባቢው አንዳንድ ሰው ኖሯችሁ ይህን ሰው መገናኛ ምን ችግር አለ፣ ሳሪስ አካባቢ ምን ችግር አለ፣ ቦሌ አካባቢ ምን ችግር አለ የሚለውን ነገር እንደ በፊቱ እኔ ድሮ በፊት አውቅ ነበር። ይህ ነገር ተመልሶ ለሰው ሁሉ ይሄ ኢንፎርሜሽን ቢደርስ አንደኛ ሾፌርም ይጠነቀቃል፣ አሽከርካሪው ማለት ነው። ሁለተኛ ነገር ደግሞ መንገደኞችም ራሳቸው ይጠነቀቃሉ። ይሄንን ለማረጋገጥ የፖሊስ ፕሮግራም የአዲስ አበባ ፖሊስ ፕሮግራምን የሚመለከት በሰዓቱ የሚመለከተውን ዳታ ሰርቭ ማድረግ ይቻላል። ብሮድካስት ባለስልጣን ይሄን ያውቀዋል። ዝም ብላችሁ ቼክ ብታደርጉ የሚከታተላችሁ መዓት ሰው ነው ያለው። እኔን ጨምሮ ቴሌቪዥን ሲከፈት ሰዓቱ ደረሰ ተብሎ ይከፈታል። በዚህ ሁኔታ ሬዲዮ ላይ ቢሆን፣ በዚህ ሁኔታ ተደማጭ የሆኑ ፕሮግራሞች ላይ ቢሆን፣ የቴሌቪዥን ፕሮግራሞች ላይ ቢሆን ትልቅ ለውጥ እናመጣለን። በጣም ትልቅ ለውጥ። ህጻናትን ይዋቸው አሁን ላይ ተግቶ በመስራት ብቻ እነዚህ ህጻናት ላይ አረንጓዴ፣ ቀይ፣ ቢጫ የትኛውን እንደዚህ የሚያውቁበት ደረጃ ተደርሷል። ይሄንን በቴሌቪዥን ይሄንን በልጆች የሚያደምጧቸው ትላልቅ ሰዎች የሚያደምጧቸው በአብያተ ክርስቲያናት በእድር እያለ ሚዲያው እንዳለ እዛ ላይ ፓርቲስፔት ቢያደርግ የት በተደረሰ። ለዚህ ደግሞ ምሳሌው የመኪና አደጋ አይደለም፣ ኤችአይቪ ኤድስን ማየት ይበቃል። አገራችን ያኔ በጣም ትልቅ ችግር ውስጥ ትገባለች ተብሎ በታሰበበት ሰዓት አንዴ ካምፔን ተደርጎ ምን እንደተከሰተ አይተናል። ይህም ብቻ ሳይሆን ለወገኑ ተቆርቋሪ የትራፊክ አደጋን ለመከላከል የሚተጋም ሀገር ተረካቢ ትውልድ ማፍራት ይቻል ነበር ሲሉ ምክትል ኢንስፔክተር መላኩ ይገልጻሉ። ሁልጊዜ ያው ሁሉም ሰው እየሰራ ለሚመጡት ወጣቶች ለሚመጡት ልጆች አገርን እያስረከብን የምንሄድበት ሁኔታ ነው ያሉት። ስለዚህ በትምህርት ቤቶች አካባቢ ላይ የተሻለ ትምህርትን የመስጠት ግንዛቤዎችን፣ የደረሱትን አደጋዎች፣ የሚያስከትሉትን ጉዳቶች ተደጋግሞ ለተማሪዎችም ቢገለጽላቸው ነገ እነሱም ቸኩለው ከመሮጥ ተንቀጭቅጮ መኪና ውስጥ ከመግባት እየተሯሯጡ እየተላኩ መንገድ ላይ ኳስ ከመጫወት የተለያየ ድርጊቶቻቸው ተቆጥበው ራሳቸውንም የሚጠብቁበትና ቤተሰቦቻቸውንም ሆነ አገራቸውን በሰላም የሚጠብቁበት የሚረከቡበትን መንገድ መፍጠር ይቻላል። ምንም እንኳ በአንዳንድ መገናኛ ብዙሃን በተለይም የሬዲዮ ፕሮግራሞች የትራፊክ አደጋን ለመከላከል የሚያስችሉ አንዳንድ ፕሮግራሞች እየቀረቡ ቢሆንም አጥጋቢ የሚባል ባለመሆኑ የበለጠ ትኩረት ተሰጥቶት በስፋት ተደራሽ በመሆን ግንዛቤ ለመፍጠር ያስችል ዘንድ በፌዴራል ትራንስፖርት ባለስልጣን ደረጃ የተቋቋመ የሚዲያ ፎረም ወደ ስራ የገባው ከሶስት ዓመት በፊት ነበር። ይህ የሚዲያ ፎረም በተቋቋመበት ዓመት የተሻሉ እንቅስቃሴዎችን አድርጎ በርካታ ስራዎችን መስራት ችሎ ነበር ያሉት የሚዲያ ፎረሙ ሰብሳቢ ኢዮብ ስዩም፣ አሁን ላይ ግን ስራዎችን በተለያዩ ምክንያቶች እያከናወነ አይደለም ይላሉ። በዚህ በትራንስፖርትና በተሽከርካሪ አደጋ በአውቶሞቲቭ ቴክኖሎጂ ዙሪያ የምንሰራ በጣም ጥቂት ፕሮግራሞች ስለሆንን አንድ ላይ ሆነን በህብረት ሆነን ፕሮግራሙ በተናበበ መልኩ በተሳለጠ መልኩ ለህዝብ የሚደርስበት ትምህርት የሚሰጥበትን ነገር ለማጠናከር ነበር የተቋቋመ ነው። ይሄ ነው አመክንዮው። ሌላ ነገር አልነበረው።
በህብረት ሆነን በማዕከል ደረጃ በፌዴራሉ ደረጃ የተቋቋመ ቢሆንም በማዕከል ደረጃ አዲስ አበባ ላይ ያለ ነው። ነን እንግዲህ አባላት የሚሆን ነው። ሌላ ሙሉን አባል ነው። በክፍለ ሀገር ያለው የትም ቦታ ያለው ማለት በክልሎች ያለው ሁሉም በዚህ ላይ የሚሰራ ጋዜጠኛ በሙሉ ሜምበር ነው። እንዴት እየተንቀሳቀሳችሁ ነው? መጀመሪያ አካባቢ እነ አቶ ዮሐንስ በነበሩ ሰዓት ትራንስፖርት ባለስልጣን በተሻለ ሁኔታ እንቅስቃሴ ነበረ። ሚቲንጎች፣ ስብሰባዎች ነበሩን፣ ስልጠናዎች ነበሩን፣ ቅሮችም አስገብተን ነበረ። ጥሩ እየተንቀሳቀስን ነበረ። ሁሉም ይሰራል። በነገራችን ላይ እንደ ፎረም ሳይሆን እንደ ግል እኛ እቅር ላይ ያስቀመጥናቸውን በሙሉ ይሰራሉ። እናንተን ጨምሮ የእናንተን ጣቢያ ጨምሮ ስራው በአግባቡ እየሄደ ነው። የመሰባሰብ የምናምናችን ጉዳይ ግን ትንሽ እክል እየገጠመው ነው። ይህን የሚዲያ ፎረም በማጠናከርና የበለጠ ተደራሽ በማድረግ ለህብረተሰቡ ግንዛቤ ለመፍጠር በቀጣይ ምን አስባችኋል ስንል ጠይቀንም ነበር። እንደ ፎረም በዚህ ዓመት ያሰብነው በቅርቡ መገናኘትና ሚዲያ የእኛ ሀገር ሚዲያዎች እነማን እንደሆኑ በቀላሉ ሊስቱን በእጃችን ያለው ሁሉም ሚዲያዎች በትራንስፖርት ሚኒስቴርም ሰፖርት እንዲደረጉ ከትራንስፖርት ሚኒስቴር ውጭ በትራንስፖርትና ተያያዥ ጉዳዮች ላይ ነዳጅ ድርጅቶች ሊሆኑ ይችላሉ፣ ስፔር ፓርት አስመጪዎች ሊሆኑ ይችላሉ፣ መኪና አስመጪዎች ሊሆኑ ይችላሉ፣ ሌሎቹ ሁሉም በንግድ ላይ የተሰማራ በሙሉ ይመለከተዋል አይደለም ይሄ ጉዳይ። እነዚህ በሙሉ የትራንስፖርት ሚኒስቴርን ሀሳብ ደግፈው ሁሉም ሚዲያዎች ላይ የበኩላቸውን ኮንትሪቢዩት በማድረግ ማህበረሰቡም የማህበረሰብ ሚዲያው የሚባሉት አሉ፣ ያው በገጠር አካባቢ ያሉ ታውቁታላቸው። እነሱም ተሳትፎበት በቀን ውስጥ ቢያንስ የተወሰኑ ሰዓታት በትራፊክ አደጋና በአውቶሞቲቭ ቴክኖሎጂ ጉዳይ ላይ ብቻ የሚያወሩበት ህዝብ የሚያሳትፉበትን ነገር ለማድረግ እቅድ አለን። እቅዱ አምናም የገባ ነው፣ ዲሲር አፕላይ ለማድረግ ነው። ከሚዲያዎች የሚጠበቅ ነገር እንዳለ ሆኖ ከትራፊክ የፖሊስ አባሎችም የሚጠበቅ ነገር አለና በቀጣይ ከመገናኛ ብዙሃን ጋር በቅርበት መስራት ፍላጎታችን በመሆኑም በዚህ ጉዳይ ላይ በማንኛውም ጊዜ ወደ ቢሮችን መምጣት ይችላሉ ብለዋል ምክትል ኢንስፔክተር መላኩ። እኛም ከተለያዩ ሚዲያዎች ጋር ተገናኝተን መስራት እንዳለብን የግድ ነው። ስለዚህ ሚዲያዎች ወደ እኛ እስከሚመጡም ድረስ ብቻ መጠበቅ እንደሌለብን እንገነዘባለን። ስለዚህ እኛም በተለያዩ ሚዲያዎች ጋር ግንኙነት ፈጥረን እነዚህን ስራዎች ለመስራት መዘጋጀት አለብን። ይህንን ከዚህ በኋላ የምናደርገው ነው። ከዚህ በፊትም የተሰሩ ብዙ ስራዎች አሉ። አሁንም ግን አጠናክረን ከተለያዩ ሚዲያዎች ጋር ግንኙነት ፈጥረን በአደጋው ዙሪያ ለህዝቡ ከፍተኛ ግንዛቤ በመስጠትና ተደራሽነትን በማድረግ የተሻለ ነገር ስለሆነ በዚህ ነገር ላይ መስራት እንዳለብን እንገነዘባለን። የትራፊክ አደጋ ጊዜ የማይሰጥ አፋጣኝ እልባትን የሚሻ ነውና ከህብረተሰቡ ባሻገር ሚዲያዎች ማህበራዊ ኃላፊነታቸውን በመወጣት የነገ ሀገር ተረካቢውን ትውልድ ለመታደግ በቆራጥነት መነሳት ይኖርባቸዋል እያልን በቀጣዮች መልእክት ተሰናበትን። ቸርን ሰንብት። ሁሉም የሚዲያ አካላት፣ የሚዲያ ኃላፊዎች፣ የመንግስት ተቋማት፣ የሚኒስቴር መስሪያ ቤቶች ሁሉም የየራሳቸው መንገድ አላቸው። ራሳቸውን የሰሩትን ስራ ፕሮሞት የሚያደርጉበት የተለያየ መንገድ አለ። ይህን ሁሉ ፕሮሞት ለማድረግ ይህን ሁሉ ስራ ለመስራት ህዝብ በሰላም ወጥቶ በሰላም መግባት መቻል አለበት። በሰላም ወጥቶ በሰላም እንዲገባ ደግሞ በተለይ ቴክኖሎጂ በሰፋበት ሰዓት ላይ የትራንስፖርት አገልግሎቱ በጣም ከባድ ነው። መንገድ ላይ የሚወድቅ ታክሲ ይኖራል፣ ወደ ስራ ሲኬድ የሚገጭ ይኖራል። መንገድ ላይ ግዑዝ አካል ለግዑዝ አካል ሊጋጭ ይችላል፣ መኪና ለመኪና። የሰው ህይወት በቀላሉ ሊቀጠፍ ይችላል። ከዛ ከተቀጠፈ የሰው ህይወት ጀርባ ደግሞ ያለ በጣም ብዙ ቤተሰብ አለ። ይሄን ሁሉ ከግምት ውስጥ በማስገባት ሰፖርት እንድታደርጉ በሙያ በእውቀታችሁ እንዲሁም ደግሞ በፋይናንስ እንድትረዱ እንድታግዙ አብራችሁን እንድትሰሩ ጥሪያችን እናስተላልፋለን። አብዛኛውን አደጋዎች ሲደርሱ ከፍጥነት አኳያ ነው የሚመጡት። ኢሚዲየትሊ የሞት አደጋ የሚከሰተው ምን የሚለው ስለዚህ ብዙ ከባድ አደጋ ነው ያስተናገድ ነው፣ ብዙ የሞት አደጋዎች ነው። እነዚህ ነገር ተባብረን አሽከርካሪም እንደ አሽከርካሪነት ድርሻው ሊወስድ ይገባል። እግረኛውም ደግሞ ቦታው አስቸጋሪ እንደመሆኑ መጠን ግራና ቀኙን አይቶ መሄድ ይገባዋል። ህብረተሰቡ እኮ ሚዲያ ነው ተደራሽነት ያለው እንትን አይደል ተቋም አይደል። ስለዚህ ሚዲያ የበለጠ ነገር ሲሰራ ነው ህብረተሰቡ የሚሰማው ግንዛቤ የሚኖረው እና ሚዲያው ላይ የተሻለ ትልቅ ነገር ይጠበቃል ብዬ አስባለሁ። Second, second, cast, cast. You were gonna make it.
ያሰብንበት ቦታ እንድንደርስ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ያሰብንበት ቦታ እንድንደርስ የማሽከርከር ብቃት ልምዱ የደላችው ከቶ አትንዱ ካደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካም ክልፎ ሳቢዞ አይታሰብፍሱም ጉዞ የወገን ደም ከንቱ እንዳይፈስ እናሽከርክር